Das ist ein Moment, wo du das Gerüst angelegt. كان إن الأرض مستعرة فيها وكان إن عرضك مستعرة سكعبية وكان إيه الغرام وانا العينتي وإنتك عاسي لقرانتي سكرك مكانه مجزيانه وما يدرون أمناك يعيقو ورمي كما يمران برهان يوز يادر سكتاتشن وانا سراسكياج ሊቀ ካህናት፣ ሊቀ ጠበብት ሲራክ፣ የደሴ ወረዳ ቤተ ክህነት ዋና ስራ አስኪያጅ ክቡር አባታችን ቆሞስ መጋቢ ሃይማኖት ገብረ ሚካኤል፣ የዚህ ታላቅና ጥንታዊ ደብር ዋና አስተዳዳሪ፣ ክቡራን የሀገረ ስብከት የወረዳ ቤተ ክህነት የመምሪያ ኃላፊዎች፣ የአድባራት አስተዳዳሪዎች፣ አግኝተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን፣ ወንድሞች ጋመናት፣ አባቶች እናቶች፣ ወንድሞች እህቶች፣ እንዲሁም ህፃናት፣ በኃያሉ አምላካችን የሆነውን እግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ስለማይነገር ስጦታው መድኃኔዓለም ዘላለማዊ ስሙ ለዘላለም ተመሰገነ። ከመኢይወው ውስተ ዕረፍትየ ወደ ቤቴ ወደ ማረፊያዬ ድንኳን ወደ ቤተ መንግስቴ አልገባም። ወከመኢይዐርግ ውስተ አራተ ምስካቤየ ወደ አልጋዬ አልወጣም፣ ወደ መኝታዬ አልወጣም። ወከመ ይሁን ዋና ላይንት ላይኖቼ መኝታ ወይ ቃሰ ለቀራንት ለሽፋሽፍቶቼ እንቅልፍ ወይ እረፍተ ለመላት ለጉንጮቼ እረፍት አልፈልግም። ከኔ ዘንድ አሁን እንቅልፍ አያስፈልግም። ከኔ ዘንድ እረፍት አያስፈልግም። ከኔ ዘንድ መኝታ አያስፈልግም። እስከ መቼ? እስከ እረክ መካኑ ለእግዚአብሔር ወማይደሮ ለአምላከ ያዕቆብ የእግዚአብሔርን ማደሪያ ቤት እስካገኝ እስከ ሰራ ድረስ የያዕቆብን አምላክ ቤት እስካምስ ድረስ እኔ ወደ ቤት የገባ ዘንድ እተኛ ዘንድ አርፍ ዘንድ አይገባንም። መዝሙረ ዳዊት መዝሙር 131 ከቁጥር 3 ይህንን ኃይለ ቃል ነቢይ እግዚአብሔር ዳዊት ተናግሮታል። ዳዊት የተናገረው ስለምንድን ነው ቢሉ የክርስቶስን እግዚአብሔር መገልገያ የስሙ መጠሪያ የሆነውን ቤተ መቅደሱን ለመስራት በመናፈቅ ብፅዓት በገባበት ሰዓት ነው። ዘከመ መሐለ ለእግዚአብሔር ወለጣለ አምላከ ያዕቆብ ይላል ቁጥር 2 ላይ የገባው ምጽአት የገባው ቃል ኪዳን ነው። ዳዊት የእስራኤል ንጉሥ ነው። ዳዊት ነቢይ ነው። ዳዊት ታላቅ ሀብታት የተሰጡት ልበ አምላክ የተባለ ደግና የዋህ ሰው ነው። እግዚአብሔር አምላክ በልጅነቱ ኃይልን አጎናጽፎት ከወንድሞቹ መካከል ተመርጦ እስራኤልን የመሰለ ሕዝብ እንዲመራ እንዲያስተዳድር የተሰጠ ታላቅ ንጉሥ ነው ዳዊት። ታላቅ ቤተ መንግሥትም አለው። ከዝግባና ከጥድ ከመረግድና ከእንቆቃዚዮን የተሰራ በጠዋጠዋት ፀሐይ ሲወጣ የሚያንጸበርቅ እጅግ በጣም ልዩ የሆነ ቤተ መንግሥትም ነበረው ዳዊት። ታዲያ ለምንድን ነው የተጨነቀው? ለምንድን ነው እረፍት አልፈልግም እንቅልፍ አልፈልግም ያለው? ዳዊት ሺህ ዓመት ይደስ ብለው የእስራኤል ሴቶች የዘመሩለት ያን ታላቅ በጉልበቱ ይመካ የነበረ ጎልያድን በአንዲት ጠጠር መጥቶ ድል አድርጎ
እስራኤላውያንን ነጻነታቸውን ያወጀ ሰው ነው። ስለ ዳዊት ብዙ ተዘምሯል። በሰዎች ዘንድ የተከበረ ነው፣ በእግዚአብሔርም ዘንድ የተከበረ ነው። ታዲያ ለምን ለአይኖቼ መኝታን ለቅንድቦቼ እረፍትን ወይም ደግሞ እንቅልፍን አልፈልግም አለ። ያኔ እሱ የነበረበት ዘመን የእግዚአብሔር ታቦት ትኖር የነበረው በድንኳን ነው። ዳዊት በቤተ መንግስት ሲኖር የእስራኤል ታቦት በድንኳን ነበር ትኖር የነበረው። ዳዊትን እልፍ አእላፍ እስራኤል ከበው ሲያጅቡት ታቦተ ጽዮንን ግን የሌዋውያን ካህናት ብቻ ነበር ከበው በጸሎት ይጠብቋት የነበረው። በዚያች በድንኳን በትንሽ ጎጆ ውስጥ መኖሯ ልበ አምላክ ለተባለው ዳዊት ውስጡን አልተመቸውም፣ አመመው። ምክንያቱም ከሱ ክብር የእግዚአብሔር ክብር ይበልጣልና፣ ከምድራዊ ንጉሥ ሰማያዊ ንጉሥ ይበልጣልና። እሱ ያን ያክል እስራኤል ለሥጋ ካከበሩት የዳዊት አምላክ የሆነውን እግዚአብሔርን የእሱ ቃል ያደረበትን ታቦተ ሕጉን ደግሞ ከዚያ በላይ ጥድር አድርገው ያከብሯት ይገባ ነበር። ነገር ግን የነበረችው ታቦተ ጽዮን እግዚአብሔር ታቦት የነበረችው በድንኳን ውስጥ ነው። ልበ አምላክ ዳዊት ሀብትን፣ ጸጋን፣ ማስተዋልን፣ ጥበብን የተሰጠው ታላቅ ሰው ነውና ይህ ነገር አስጨነቀው። በእውነት እኔ በጥድና በዝግባ በተሰራ ቤት ውስጥ እየኖርኩ እንዴት ታቦተ ጽዮን በዚህ ትንሽ ጎጆ ውስጥ ትኖራለች? ይህ ነገር ከቶ ተገቢ አይደለም። ስለዚህ እግዚአብሔር ቢፈቅድልን እኔ የእግዚአብሔርን ቤተ መቅደስ የእግዚአብሔርን ማደሪያ ቤት እጅግ በሚያምር ከዚህ ቤተ መንግስት እጅግ ላቅ ባለ ሁኔታ የሚሰራበትም ቁሳቁስ ከኔ እጅግ በከበረ ሁኔታ እንዲሰራ እፈልጋለሁ፣ እመኛለሁ። ስለሆነም ለአምላኬ ለልዑል እግዚአብሔር ቃል እገባለሁ። ወበቃለ አምላከ ያዕቆብ በእውነት የእግዚአብሔርን ማደሪያ የታቦተ ሕጉን ማረፊያ ቤት ሳልሰራ ከቤተ መንግስቱ በመጠን አስፈልጬ በጥራትም አልቄ ሳላንስ እኔ በእውነት ወደ ቤቴ ወደ ቤተ መንግስቴ ገብቼ ከዙፋኔ ላይ መቀመጥ አይገባኝም አለ። የእግዚአብሔርን ቤት ሳልሰራ አልጋ ላይ ወጥቼ መተኛትም የለብኝም አለ። የእግዚአብሔርን ቤት ሳላንስ አይኖቼ መኝታን፣ ሽፋሽፍቶቼ እንቅልፍን፣ ጉንጮቼ እረፍትን ያገኙ አይገባም። እኔ እሰራለሁ። አቤቱ አምላክ ሆይ ኃጢአቴንና በደሌን ሳትመለከት የቸርነትን ስራ ሰርተህልኝ እባክህ ቤትህን ንሳ፣ እባክህ አንተን ላክ ብሎ ወደ እግዚአብሔር ቃል ኪዳን ገባ፣ ወደ እግዚአብሔር ምጽአት ገባ። እግዚአብሔር ኃይሉን፣ ጸጋውን፣ ጥበቡን፣ ማስተዋሉን እንዲሰጠው ወደ እግዚአብሔር ለመነ። ራሱ ይሁ ነቢይ ጊዜ ደግም ለእግዚአብሔር ይላል፣ ሳሉ ለእግዚአብሔር በጊዜሁ ይላል፣ ልጁ ጠቢቡ ሰሎሞንም በጊዜ በሁሉ ይላል። ለሁሉም ነገር ጊዜ አለው። እግዚአብሔር አምላክ በደል የሚሰራውን በቀትር አይሰራውም፣ በቀትር የሚሰራውን በሰርክ አይሰራውም። ሁሉንም ነገር የሰራበት የራሱ ጊዜ አለው። እሁድ ስምንቱን ፍጥረታት ፈጠረ፣ ከዚያ በላይ አልጨመረም። እሱ እነዚያ እንዲፈጠሩ ነበርና ሀሳቡ እቅዱ። ማታም ሆነ ጠዋትም ሆነ በሁለተኛው ቀን ውሃውን ተበጣምቆ የነበረውን ለያይቶ ሐሞስ ጠፈር ውቃኖስ ሞ ለየው። ይህን አደረገ። ከዚያም አዝሪትን አትክልትን እጽዋትን ፈጠረ። ከዚያም ፀሐይ ጨረቃን ከዋክብትን ፈጠረ። ከዚያም እንስሳትን ፈጠረ። በመጨረሻም የሰው ልጅን ፈጠረ። እያንዳንዱን ስራ ሲሰራ
ያሰበውን በሰዓት ነው የሚሰራው። ሰዓሉ ለእግዚአብሔር ለጊዜው እንዳለ ሁሉ ነገር የሚሆነው በሱ ነው። እናላት አንድ ጻድቅ ቢሰራ ያሰበውን በሱ ዘመን ላይፈጸም ይችላል፣ በሌላው ዘመን ይፈጸማል። እግዚአብሔር የራሱ ምክንያት አለው። ስለሆነም ነቢየ እግዚአብሔር ዳዊት ይህንን ምጽአት ሊገባም እግዚአብሔር ነገረው፣ ይህ ነገር በአንተ ዘመን አይፈጸምም፣ በልጅ ዘመን ግን ይፈጸማል ብሎ እሱም ደግሞ የገባው ሱባኤ የገባው ምጽአት እንዳይነጥፍበት ተስፋ እንዳይቆርጥ የምስጢረ ስጋዌን ዓመተ ምሕረትን ዘመነ ስጋዌን አሳይቶት ናሁ ሰማይ ናሁ በኤፍራታ ወረከብናሁ ውስተ ኦ መገዳ ንበሙንም ከሰ ውስተ አብያት ሙለ እግዚአብሔር ብሎ የምስጢረ ስጋዌ ነገር መናገር ችሏል። የዳዊት ቃል እነሆ በልጁ በጠቢቡ ሰሎሞን ተፈጸመ። ገና በሕፃንነቱ የተሾመው ጠቢቡ ሰሎሞን የዳዊት ልጅ እድሜ ትንሽ ነው፣ እስራኤል ደግሞ ኃያላን ናቸው። ስለዚህ ይህንን ሕዝብ እምመራበት የማስተዳደርበት ጥበብና እውቀትን ለግሰኝ ስጠኝ ብሎ ወደ ፈጣሪው ቀድሞ ለምኖ ነበርና እግዚአብሔር ለልጁ ለሰሎሞን እጅግ የላቀ ጥበብና እጅግ የላቀ እውቀት ሰጥቶት ነበር። ቃልም ገብቶለታል። ከአንተም በፊት ከአንተም በኋላ እናንተ ያለ ጠቢብ እንዳንተ ያለ ሊቅና አዋቂ አይኖርም ብሎታል። በዚህም መሰረት የዳዊት ጸሎት፣ የዳዊት ሱባኤ፣ የዳዊት ልመና በጠቢቡ ሰሎሞን ዘመን ተፈጸመ። ጠቢቡ ሰሎሞን የእግዚአብሔርን ቤተ መቅደስ እጅግ ባማሩ ጸዋቶች፣ በከበሩ ድንጋዮች፣ በከበሩ ዕንቁዎች ሰርቶ ፈጸመ። ለእግዚአብሔር አምላኩ ሰርቶ ሲፈጽምም መስዋዕት አቀረበ፣ እግዚአብሔር አምላኩን አመሰገነ። ያን ጊዜ የታቦተ ጽዮን መኖሪያ ከድንኳን ወደ ቤተ መቅደስ ዞረ። ቤተ መቅደስ በቤተ ክርስቲያን ተተካች። በዘመነ ስጋዌ ኢየሱስ ክርስቶስ ለቅዱስ ጴጥሮስ አንተ አለት ነህ፣ በዚህ አለት ላይ ቤተ ክርስቲያኔን አንጻለሁ፣ የሲኦል ደጃፎች ሊጥሏት አይችሉም ባለው ቃል መሰረት እነሆ ቤተ መቅደስ በቤተ ክርስቲያን ተተካ። ቤተ ክርስቲያን ክርስቶስ በደሙ የዋጀን እኛ ምእመናን ቤተ ክርስቲያን እንባላለን። እያንዳንዳችን ሰውነታችንም ቤተ ክርስቲያን ይባላል። ይህ ህንፃው ቤተ ክርስቲያን ይባላል። ይህንንም በሰኔ 21 ቀን በሚነገረው ታሪክ ላይ እንደምንማረው በፊልጶስ ቂሳርያ በእመቤታችን ስም የመጀመሪያዋ ቤተ ክርስቲያን ተሰርታ ከዚያ በኋላ በመላው ዓለም አብያተ ክርስቲያናት መታነጽ ጀምረዋል። የሚታነጹትም ቃል ኪዳን አለውና ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ከቀኝ ጎኑ የፈሰሰው ማየገቦ ከቀኝ ጎኑ የፈሰሰውን ደም መልአክ በብርሃን ጽዋ ተቀብሎ በዓለም ሁሉ ረጭቶታልና ያ የደም ነጠብጣብ ካረፈበት ቦታ ሁሉ ቤተ ክርስቲያን ይሰራል። ዛሬ በዓለም ላይ የምናገኛቸው አብያተ ክርስቲያናት የዚህ ቃል ኪዳን ባለቤት ናቸው። እነዚህ አብያተ ክርስቲያናት እንግዲህ ምእመናን ለጸሎት ለምስጋና ስጋ ወደሙ ለመቀበል ብሉይና ሐዲስን ለመማር ከአምላከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ለመወለድ ኋላም ከዚህ ዓለም ሲለዩ አቅማቸው እንዲያርፍ ቤተ ክርስቲያንን ይሰራሉ። በተለይ ታላቅ አባቶች፣ ነገሥታት፣ መኳንንት፣ መሳፍንት በዘመናቸው አንድ ቤተ ክርስቲያን ሰርተው ከቻሉ ሁለት ሰዎች፣ ካልቻሉ ደግሞ ቢያንስ አንድ ቤተ ክርስቲያን ሰርተው ቅርሳቸውን ለቤተ ክርስቲያን ያወርሳሉ።
ግን የታደሙ ይሰራሉ፣ ያልታደሙ ደግሞ ያፈርሳሉ። ለሁሉም እድል ያስፈልገዋል። የዚህ የክብር ባለቤት ከሆኑት መካከል አንዱ ታላቁ የወሎ ንጉስ ሚካኤል ናቸው። እኒህ ታላቅ ንጉስ በወሎ እጅግ በጣም ድንቅ ድንቅ ስራዎችን ሰርተዋል። እንደው ለአብነት ያክል እነ ተንታ ቅዱስ ሚካኤል፣ እነ ተድባበ ማርያም በዚህ በደሴ ያሉ አብያተ ክርስቲያናት ጥንታዊዎቹን ሁሉ በሳቸው ትግል በሳቸው ጥረት የተሰሩ የተፈጸሙ ናቸው። ቅድም በትምህርታችን መነሻ ላይ እንደገለጽ ነው ዳዊት የእግዚአብሔርን ቤት ሳልሰራ እረፍት አያስፈልገኝም፣ ወደ ቤቴ አልገባም፣ ወደ አልጋዬ አልወጣም፣ አልተኛም እንዳለ ንጉሥ ሚካኤል ይህንን ታላቅ ቤተ ክርስቲያን በሚሰሩበት ጊዜ ለሶስት ወር ከአስራአራት ቀን ከአልጋቸው ላይ ሳይወጡ ሱባኤ ገብተው እያዘኑ እያለቀሱ ይህ ቤተ ክርስቲያን እንዲሰራ አድርገዋል። ካህናት በጸሎት እንዲገቡ፣ ምእመናን እውቀት ያለው በእውቀቱ፣ ጉልበት ያለው በጉልበቱ፣ ገንዘብ ያለው በገንዘቡ፣ ሁሉም በችሎታው እንዲራዳ፣ ከምንም በላይ ደግሞ የቅድስና ያለው አገልግሎት የቅድስና ሕይወት ይፈልጋልና ወንዶች ከሴት ርቀው ንጽሕ ጠብቀው ቤተክርስቲያኑን እንድናሳድስ እንድናንጽ እንድንሰራ ብለው በሰጡት አመራር መሰረት ሁሉም ያኔ ንጉስ ይሰማልና ያኔ አለቃ ይከበራልና በዚህም ምክንያት ንጉሱን ምዕመናኑ ሰሟቸው፣ አለቃቸውን ንጉስ ሚካኤልን አከበሯቸው። ሰው እከበራለሁ ለማለት መጀመሪያ እሱ ራሱ ትሁት ሆኖ መገኘት አለበት። መጀመሪያ የሥራ ሰው ሆኖ መገኘት አለበት። መጀመሪያ ሰዎችን ማክበር አለበት። ሌሎችን ሳያከብር እሱ ሊከብር አይችልም። በዘመናችን ያሉ አመራር ከታች ከእድር ዳኛ ጀምሮ እስከ ሀገር መሪ ድረስ ያሉት ብዙ ጊዜ ተሰሚነት የማያገኙት በምዕመናን ልቡና ውስጥ የማይገቡት ለምንድን ነው? መጀመሪያ ከታች ያለውን ከጥበቃ ሰራተኛ ከጽዳት ሰራተኛ ጀምሮ ያለውን ስለማይመለከቱት ነው። እግዚአብሔር በእሱ እንደማያደርግ ስለማያስተውሉ ካባ የለበሰውን ወደ እኛ ስትመጡ የጠመጠመውን ቆብ የደፋውን ወይም ደግሞ ከረባቱን አድርጎ ፕሮቶኮሉን ለብሶ በዚያ መሰረት የመጣውን ባለስልጣን እሱን አቡ ይላሉ። እግዚአብሔር ያደረበትን አንዱን ምስኪን ግን ከዚህ አካባቢ ጥፋ፣ ቦታ ተቆሽሻለህ ብለው ይነቅፋሉ። ስለዚህ እግዚአብሔር እንዴት አድርጎ የእነዚህን ሰዎች ትእዛዝ ምዕመናን እንዲቀበሉት ያደርግ? እንዴት እንሰማ? ካህናት የእኛን ድምፅ ምዕመናን የሚሰሙት እኛ መጀመሪያ ካህን ሆነን ስንገኝ ነው። መልካም እረኛ ሆነን ስንገኝ ነው። አለባበሳችን፣ አነጋገራችን፣ አመጋገባችን፣ አጠቃላይ ሁለንተናዊ ህይወታችን አስተማሪ ሆኖ ሲገኝ፣ ፊደል ሆኖ ሲነበብ፣ ያኔ ምዕመናን አክብሩን ሳንላቸው ያከብሩናል፣ አምጡ ሳንላቸው ይሰጡናል። ጥላ መደረቅም አያስፈልግም፣ ምን እናድርግ አባቴ ይሉናል። ግን መጀመሪያ እኛ አርያ ሆነን መች ተገኘንና? የቀበሌ ሊቀመንበር፣ የከተማው ከንቲባ፣ የቴሌ፣ የመብራት፣ የሌሎችን መስሪያ ቤት ኃላፊዎች በመጀመሪያ እና ባለንበት መስሪያ ቤት በተቀመጠው ራዕይ፣ በተቀመጠው ተልእኮ፣ ባስቀመጥነው እሴት መሰረት ደንበኞቻችንን፣ ማህበረሰባችንን በቅንነት በትህትና ካገለገልን እነሱ ሲጠሩ ምዕመናን አቤት ይላሉ፣ ህዝብ አቤት ይላል። እንዴት አድርገን እንቀበላቸው? እኔ አንዳንዴ ደፍር የምናገረው ነገር አለ። አሁን ለምሳሌ እንግዲህ እኔ አሁን ያላችሁ ስራ አስኪያጅ ወይም ከንቲባዎች እየሰራችሁ ሊሆን ይችላል።
ግን ያየነውን የታዘነውን ግን እንናገራለን። እስቲ እንግዲህ አራዳ ከሞሰራ ጀምራችሁ እስከ ፒያሳ ያለውን መንገድ ይዩት። አሳ እናርባበት እንዴ ወይስ ጤፍ እንዝራበት? እንደዚህ ያለ መንገድ ይዘን እያለን አንድ ክፍለ ከተማን ስራ አስኪያጅ ወይም አንድም ከንቲባ እንዴት አድርጎ ህዝብ ሲጠጣው እንዴት አየት ይለዋል? እንዴት ይሰማዋል? ስለዚህ ይህ ነገር በደንብ አድርገን ማስተዋል አለብን። ንጉሥ ሚካኤልን ህዝቡ ይሰማቸው ነበር፣ ይታዘላቸው ነበር፣ እሺ በጌ ይላቸው ነበር። ሲቀርቡም ቅጣታቸውን በጸጋ ይቀበል ነበር። እንደ ዛሬው ፌስቡክም ስለሌለ ሊሆን ይችላል። በፌስቡክ ይህ የተደረኩ ብሎ አያራግንም ነበር። መሪውን ያከብር ነበር። መሪውን ይወድ ነበር። መሪው መሪ ስለሆነ ማለት ነው። መሪው መሪ ስለሆነ የአመራር ጥበብን በትክክለኛ መንገድ ይዞ የሚጓዝ ስለሆነ ወንበሩ ላይ ያስቀመጠው ህዝብ መሆኑን ስለሚያውቅ፣ ስለዚህ እንዴት አድርገን የቀበሌው ሊቀመንበሮች እንዴት አድርገን እንታዘዛችሁ? እኛ የለምታዊ ኃላፊዎች እንዴት እንታዘዛችሁ? የፌዴራል ኃላፊዎች እንዴት እንታዘዛችሁ? የባንክ መናጀሮች እንዴት እንታዘዛችሁ? እናንተ መጀመሪያ አገልጋይ ሆናችሁ ሳትገኙ። ይሄ በእንግሊዝኛው ሌደርና ቦስ የሚል ነገር አለ። እኛ ቦስ አንፈልግም። መሪ ሳይሆን ቀድሞ የሚሰራ አርአያ ሆኖ የሚገኝ ነው የምንፈልገው። ስለዚህ ብዙ የምናያቸው ምሳሌዎች አሉ ማለት ነው፣ መገለጫዎች አሉ ማለት ነው። አሁን ለምሳሌ እዚህ ደብረ መድኃኒት መድኃኔዓለም ቤተክርስቲያን ላይ እኔ ማታ መጥቼ ልክ ስዞር እንደ ሞኝ ሶስት አራት ጊዜ ዞርኩት። አዲስ ቦታ ነው የመሰለኝ። ይህንን ቦታ ስታየት፣ ይህንን ስራ ስታየት፣ እዚህ ቦታ ላይ አንቁ ሲባል እማይሰጥ የለም ስራውን ስለሚመሰክር ንጉሥ ሚካኤል ህዝብ ስለሚሰማቸው ይህን ቤተክርስቲያን በአጭር ጊዜ ሰርቼ መጨረስ አለብን እንድሰዋሉ፣ እሺ አለ ህዝቡ። ንጽህ ጠብቁ፣ ካህናት በኪዳን መጸሎች ተወሰኑ፣ ሁሉም በችሎታው እግዚአብሔርን እያገለገለ በቅንነት ይሰራሉ። ሁሉም እሺ ብሎ ትእዛዝ ፈጸመ። እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነ። አንዱ አንዱን አይነቅፍም፣ አንዱ አንዱ ላይ አይነሳም፣ ተስማሙ። ስለዚህ ይህ ቤተ ክርስቲያን እጅግ በሚደንቅ ሁኔታ ዛሬም ራሱ ሊታመን በማይችል ሁኔታ እንግዲህ አንድ ግንብ ተደምሮ ሲሚንቶ ራሱ እየጠጣ የተወሰነ ቅርጋን እስከ ያቀንበስ ይቆያል። ኮለም ቆሞ ቢም ቆሞ ጣራ ሲዋቀር የራሱ ጊዜ ያለው እንግዲህ የሲቪል ምንግስናው የሚገልጸው ነገር አለ። ግን ይሄንን ቤተክርስቲያን በሶስት ወር ከ14 ቀን ንጉሥ ሚካኤል ህዝብን ይዘው እግዚአብሔርን አጋዥ አድርገው መድኃኔዓለምን አጋዥ አድርገው ሰርተው ጨረሱት። ደስ ብላችሁ ይመናል። በእኔ የሚያምን እኔ የማደርገውን ያደርጋል፣ ከእኔም የበለጠ ያደርጋል ይላል ጌታ በቅዱስ ቃሉ። እኛም ዛሬ ታምነን እንገኝ፣ መሪዎች ታምነን እንገኝ፣ ተመሪዎችም ታምነን እንገኝ። እኛ ደግሞ በአንድ ወር ሰርተን የምንጨርሰው ቤተክርስቲያን ሊኖር ይችላል። ለእግዚአብሔር የሚሰራ ነገር ስለሌለ፣ ምክንያቱም እግዚአብሔርን ያመነ ሁሉም ነገር ማድረግ ይችላልና ለእግዚአብሔር የሚሰራው ነገር የለምና። ዛሬ እኛ አሁን በዘመናችን እዚህ ቦታ ላይ የተገኘ ምእመናን ምን ሰርተን ነው የምናልፈው? የንጉሥ ሚካኤልን ታሪክ ስንዘክር ስናስብ ጥሩ ስራ ሰርተው ጥሩ ስራ ሰርተው ስላለፉ ይኸው ዛሬ ካህናት በጸሎት ሁል ጊዜ ጸሎታ ለማርያም ወስዕለታ ለንጉሥ ሚካኤል ያድኅና እማት ወልዳ እያሉ ይጸልያሉ በየቀኑ። እንግዲህ ካረፉ እሳቸው ምን ያህል ጊዜ ነው? ቀኑን ስለማላውቅ አሁን ለመናገር ይከብደኛል። ምናልባት አባታችን በኋላ ይገልጹታል ትክክለኛውን ቀን የረፍታቸው። ግን ከዚያ ካረፉበት ጊዜ ጀምሮ እስከ ዛሬ በየዕለቱ በቅዳሴ ሰዓት፣ በኪዳን ሰዓት፣ በማህሌት ሰዓት፣ በሁሉም ቦታ ላይ በዝማሬውም በማህሌቱ የንጉሥ ሚካኤልን ነፍስ
በገነት አሳርፍልን። የሰው ልጅ ከገቢር ከገቢር ቢነጻ ከሀልዮ አይነጻምና የሀልዮ ኃጢአትም የደምንም ይኖርባቸው አንተ ይቀበላቸው ከቅዱሳን ጋር ነፍሳቸውን አስቀምጥልን እያለች ቤተ ክርስቲያን ዘወትር ትለምናለች። እኛስ እንደዚህ ይጸለይ ግን ምን ሰርተን ነው? ምን እናድርግ? በመጀመሪያ አባቶቻችን የሰሩትን ታሪክ የበጠሙትን ገርል የሃይማኖት ናሃቸውን የምግባር ቅርጉነታቸውን እንመን እንወቅ። ከእኛ የተሻሉ ጠንካራ መሆናቸውን ተረዳው ተጠምተው ለእኛ ሃይማኖታችንን፣ ትውፊታችንን፣ ባህላችንን አስራቆዩልን። ይህንን አጥንቀን እንያዝ። በሁለተኛ ደረጃ እግዚአብሔር ለእያንዳንዳችን የሰጠን ጸጋ አለ። ልክ ከአባተ መንፈስ ቅዱስ እንደተወለድን ካህኑ ቅምሜሮን በህዋሳች ውስጥ ይቀባናል። በተለይ በዋና በዋና በ36ቱ ህዋሳ ያን ጊዜ የመንፈስ ቅዱስ ማደሪያ እንሆናለን። ያ ማለት እግዚአብሔር በእኛ ላይ ያሳደረው ጸጋ አለ። ቅዱስ ጳውሎስ በቆሮንቶስ መልእክቱ አንደኛ ቆሮንቶስ ምዕራፍ 12 ከቁጥር ጀምሮ እንደገለጸው ለእያንዳንዳችን የተሰጠን ጸጋ አለ። በአንድ ብል አካል ውስጥ ብዙ አካላት እንዳሉ፣ በአንድ ሰውነት ውስጥ ብዙ ብልቶች እንዳሉ፣ ዓይን፣ አፍንጫ፣ ጆሮ፣ እጅ፣ እግር የተለያዩ አካላት እንዳሉ እንደዚሁ እግዚአብሔር ለእያንዳንዳችን የሰጠን ጸጋ አለ። ሀብታም ሲያደርገን እንድንመጸውት ነው። የእግዚአብሔርን ገንዘብ እንድንሰጥ ነው። ጉልበት ሲሰጠን በጉልበታችን እግዚአብሔርን እንድናገለግል ነው። እውቀት ሲሰጠን በእውቀታችን እግዚአብሔርን እንድናገለግል ነው። ሕግጋት በሁለት ይጸናሉ። አንደኛው አፍቅሮ ለእግዚአብሔር አምላክህ በሁሉ ልብህ ሁሉ ነፍስህ ሁሉ ሕሊናህ እግዚአብሔር አምላክህን በፍጹም ልብ በፍጹም ነፍስ በፍጹም ሀሳብ ውደድ ነው። ሁለተኛው ደግሞ አፍቅሪከ ከመ ነፍስከ ባልንጀራህን እንደ ራስህ አድርገህ ውደድ ነው። ሕግጋት ሁሉ በእነዚህ ውስጥ እናገኛቸዋለን። ስለዚህ እያንዳንዳችን ባለን በተሰጠን ነገር ባለን ነገር እግዚአብሔር አምላካችንን ማገልገል አለብን። መነኩሴ በጸሎቱ፣ ድሃ በጉልበቱ፣ ባለጠጋ በሀብቱ፣ ምሁር በእውቀቱ፣ ሁሉም በችሎታው እግዚአብሔርን ማገልገል አለብን። የተሰጠንን ቅርስ፣ የተሰጠንን አደራ፣ የሃይማኖት አደራ፣ የትውፊት አደራ፣ የስርዓት አደራ፣ የእነ ንጉሥ ሚካኤልን የመመመት አካል ወይንም አደራ ጠብቀን ማቆየት አለብን። በምንሰራበት መስሪያ ቤት ባለንበት ቦታ ሁሉ ታማኝ ሆነን ከሙስና ከጉቦ ጸርተን ማህበረሰባችንን በቅንነት ማገልገል አለብን። አሁን እዚህ ጋር ተጀምሮ የምናየው ስራ ውጤቱን ያምር የሚችለው ሁላችንም ስንረባረብ ነው። አንድ ድር ያብር አንበሳ ያስር፣ ከአንድ ብርቱ ሁለት መድኃኒቱ እንዳሉ አባቶቻችን። ሁላችንም ከተባበርን ከዚህም በላይ ታላቅ ስራ ይሰራል። እዚህ ቤተ ክርስቲያን በዓላት ሲከበሩ ምን ያክል ተጨናንቀን እንቀመጥ እንደነበረ ቦታ እንደማይገኝ ታውቃላችሁ። ዛሬ ግን ይኸው እግዚአብሔር የተመሰገነ ይሁን ይህን የመሰለ የተንጣለለ ሜዳ ይተናል። እዚህ ተራራ ላይ እንዲያለ ሜዳ መገኘቱ ራሱ ይገርማል። እስቲ በአንድ ጊዜ እግዚአብሔር አምላካችን እናመስግን። እንደዚህ በፍሬው የሚታይ ስራ ሁላችንም ዝግጁ መሆን ያስፈልጋል። እግዚአብሔር አምላካችን በሰጠን እድሜ ሳንሰራ እንዳናልፍ እንወቅበት። ዳዊት ወደ አልጋዬ ሸንኮር አልወጣም፣ ወደ ቤቴም አልገባም፣ የእግዚአብሔርን ቤት እስከምሰራ ድረስ እንዳለ እስከ ዕለተ ሞታችን ድረስ እግዚአብሔርን ሳናስደስት ስሙን ሳንጠራ በክብሩ ሳንዘምር ቤተ ክርስቲያኑን ሳናሳልሙት ምናብ ሳናለማ መሄድ የለብንም። ቃል መግባት አለብን። ሁላችንም ለራሳችን
ይህች ቦታ ቅድስት ቦታ ናት። ለምን ይባል? ከሁሉ በላይ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለድንባት ናት። ክፍለ ማርያም፣ አስካለ ማርያም፣ ወለተ ማርያም፣ ገብረ ሚካኤል፣ ሀብተ ስላሴ የሚለውን ስያሜ የሰጠችን ይቺ ቦታ ናት። ስለዚህ ለዚህ ለርስታችን ልንቆረቆር ልንቆምላት ይገባል። የእግዚአብሔር ልጅነት ያገኘንባት ናት። ከውሃና ከመንፈስ ሳይወለዱ የእግዚአብሔር ልጅ መሆን ስለማይቻል ይህን ደግሞ ልጅነት ያገኘነው በዚህ ቅድስት ቤተክርስቲያን ስለሆነ በጥምቀተ ማይ ዳግመ ወለደነ ለቅድስት ቤተክርስቲያን እያሉ ሊቃውንተ ቤተክርስቲያን ቅድም ሲዘምሩ የነበረው ይህንን ነው። ይቺ ቦታ ምድር ናት። ቅዱስ ያሬድ በድጓው ይናገራል። ምድር ሰናይት ወአኮ ከመምድረ ግብፅ። ይቺ ቦታ እንደ ግብፅ ምድር እንደ አሂዛብ ምድር አይደለችም። ምድር ሰናይት ናት። ቅድስት ቦታ ናት። ርዕሰ አድባራት ደብረ መድኃኒት እንደዚያ ይፈሪ የውጣ እግዚአብሔር ሁልጊዜ እግዚአብሔር በምሕረት በቸርነት የሚጎበኛት ቦታ ናት። ይቺ ቦታ ምድር ቅድስት ደብረ መድኃኒት እምዓመት እስከ ዓመት ከዓመት እስከ ዓመት 365 ቀን ቅዳሴ የሚቀደስባት ኪዳን የሚደርስባት የሰርክ ጉባኤ የሚታጠፍባት ቦታ ናት። ምድር ቅድስት ደብረ መድኃኒት መድኃኔዓለም ደስ ይበላችሁ እንበላለን። ስለዚህ ቦታ ነቢያት በትንቢታቸው ተናግረዋል። ስለ ቅድስት ቤተክርስቲያን ያዕቆብን ይህ ርኢኩ ሰዋስወ ለሰማይ ዝየይትሐነጽ ቤተ እግዚአብሔር። ያዕቆብ መንገድ ተጉዞ ሄዶ መሽቶበት ተኝቶ ሳለ በህልሙ በራእይ ታላቅ መሰላል ከሰማይ እስከ ምድር ተዘርግታ የእግዚአብሔር መላእክት ሲወጡባትና ሲወርዱባት አየ። እዚህ ቦታ ላይ የእግዚአብሔር ቤት ይታነጻል አለ። በእርግጥም ንጉሥ ሚካኤል ይህን ቤተክርስቲያን ከመንጻቱ አስቀድሞ በዚህ ቦታ ላይ የእግዚአብሔር የኢየሱስ ክርስቶስ ደሙ ነጥቦባታል። የእግዚአብሔር መላእክት ሲወጡ ሲወርዱ እዚህ ቦታ ታይተውባታል። ስለዚህ እዚህ ቦታ ላይ የእግዚአብሔር ቤት ይታነጻል ብሎ ንጉሥ ሚካኤል ተናገረ። ፈጸመ። ቤተክርስቲያኑ ታነጸ። ደስ ይበላችሁ ምዕመናን። ዳዊትም እንዲህ ይላል፣ ዛቲቲ ምዕራፍ የዓለም ዝያሐድር እስመ ሐረክዋ። ይቺ ለዘላለም ማረፊያ ይናል እኔ የመረጥኳል ብሏል ነቢየ እግዚአብሔር ዳዊት። ንጉሥ ሚካኤልም ይቺ የዘላለም ማረፊያ ናት የመረጥኳል ይቺን ቦታ ብሎ በዛሬ ሁለት ሐምሌ 27 ቀን ቅዳሴ ቤቷን አክብሯል። ስለዚህ ይቺ ቦታ ቅድስት ናት። እርስ አድባራት ደብረ መድኃኒት መድኃኔዓለም አብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ እንወለድባታለን። ቅዱስ ሥጋውና ክቡር ደሙን እንቀበልባታለን። ስንታመም ምስጢረ ቀንዲል ይፈጸምልናል። ጸሎተ ቀንዲል ተደርጎ ከደዌ እንፈወሳለን። በጸበሏ በእምነቷ ሁሉ ጊዜ ፈውስ እናገኛለን። ልጆቻችን መጥተው መዝሙር ይዘምሩባታል፣ ያስቀድሱባታል፣ ሰንበቴውን ይቀምሱባታል፣ ዕጣኑ ያሸቱባታል፣ የከበሮውን የቀረጥን ድምፅ ይሰሙባታል። ይችን ቅድስት ቦታ ኋላም እግዚአብሔር ሲጠራን ከዚህኛው ዓለም ወደምናልፈው ዓለም ስንሄድ እስከ ዳግም ትንሣኤ ድረስ በክብር አጽማችን ያርፍባታል። ታዲያ በተወለድንባት የዘላለም ሕይወት ላገኘንባት አጽማችን ለሚያርፍባት ቦታ ካልተቆጨን ካልተቆረቆርን ለማን እንቆረቆር ነው? በእውነት እንደ ንጉሥ ሚካኤል ሁላችንም አስተዋይ አእምሮ ይዘን ስለ ቤተክርስቲያናችን ልናስብ ይገባል። ቅዱስ ጳውሎስ ዕለት ዕለት የሚያሳስበን የአብያተ ክርስቲያናት ጉዳይ ነው ስላል እንዳለ ሁሉ ሁልጊዜ የቤተክርስቲያናችን ጉዳይ ያሳስበን ይገባል። አባታችን ንጉሥ ሚካኤል በጊዜያቸው ሰርተው ሄደዋል። እኛ ደግሞ አሁን ባለንበት ጊዜ እንስራ።
ጊዜ ሳይቀልድብን እና ለጊዜ ላይ እንስራበት። ምክንያቱም ዛሬም ነገ ስለማናገኘው እግዚአብሔር አምላክ ጥበብና ማስተዋሉን ያድለን። ለቅዱሳን በረከት በሁላችን ላይ ይደር። ስለማይነገር ስጦታው መድኃኔዓለም ይመስገን።